ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንንም ያልፈቀደላቸው በሕግ የማይታወቁ ቤተክርስቲያናችን የማታቃቸው ቅዱስ ሲኖዶስ ያልፈቀደላቸው በቅዱስ ሲኖዶስ ያልተፈቀደ ዘመ ብለው በደግ ብለው በኦሮሚኛ እናዜማለን ብለው ዜማውንም ጭምልቅልቅ ያረጉ ወይም ሙያው የላቸው የሙያ ዜማው የላቸው አልዋሉበት አልተማሩ አላወቁ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬር ነኝ አይነት አባባል ይዘው በልሽሽት ያረጉ በዚህ ምእመናን አልተደሰቱ። የመጽሐፍ ቅዱሱን ወንጌሉን አስቀርብና አማርኛ የሆነውን ንባብ በኦሮምኛ አነብ ነበር። የኦሮምኛ ቋንቋ እንዲነገርለት ይፈልጋል። በቋንቋው መስማት ይፈልጋል። በቋንቋው መገልገል ይፈልጋል። አሁንኛ እዚህ ጋር ቋንቋን የማበላለጥ ጉዳይም አይደለም። ቋንቋ የሚበላለጥበትም ጉዳይ የለም። ቋንቋ መግባቢያ ነው። ቋንቋ መንግሥተ ሰማያት አስገባን። ቋንቋ ተረርተን ተግባብተን አብረን በሰላም የምንኖርበት የምንነጋገርበት የምንግባባበት የምንስማማበት እንጂ ቋንቋ መደባደቢያም መሆን የለበትም። የምንራኮትበትም ነገርም አይደለም ቋንቋ። አሁን ማስረዳት የፈለግነው ማድረስ የፈለግነው ኦሮምኛን ነው። መንክር እግዚአ ብሄ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ጳጳሳት፣ የተከበራችሁ አበው መነኮሳት እንዲሁም ዲያቆናት፣ በዚህ ስፍራ የተሰበሰባችሁ የዚህ መርሐ ግብር ተካፋዮች የሆናችሁ ሁላችሁም፣ እንዲሁም ይህ መልእክት በያላችሁበት የሚደርሳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? አምላካችን ልዑል እግዚአብሔር በእድሜያችን ላይ ይችን ጊዜ ጨምሮ ለዚህ ዕለት ለዚህ ሰዓት ስላደረሰን እንዲሁም ደግሞ ያሰብነውን ለመጀመር የጀመርነውን ደግሞ ለመፈጸም ያበቃን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ቀደም ሲል እንደተነገረው ብፁዓን አበው ጳጳሳት የቅዱስ ሲኖዶስ አባላት፣ ቀደም ሲል ሁላችሁም እንደምትገነዘቡት እንደምትረዱት ይህንን የመጽሐፍ ዝግጅት አስመልክቶ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ ቀርቦ ከቅዱስነታቸው ጀምሮ ብፁዓን አበው ሊቃነ ጳጳሳት ሁላችሁም ተመልክታችሁታል። ለብፁዓን አበው ለቅዱስ አባታችንና ለብፁዓን አበው ሊቃነ ጳጳሳት ለእያንዳንዳቸው ተሰጥቷቸዋል። ከነሱም ቡራኬ አግኝተናል። የቅዱስ አባታችን የብፁዓን አበው ሊቃነ ጳጳሳት ያሉበት ቡራኬያቸው ለሁላችን ይድረሰን። እንግዲህ እንደሚታወቀው የዚህ መጽሐፍ ዝግጅት ያስፈለገበት ትልቁ ዋናው ምክንያት ቤተክርስቲያናችን በተደጋጋሚ እንደሚነሳው እንደሚነገረው የቋንቋ አገልግሎትን አስመልክቶ ቤተ ክርስቲያን ዛሬ አዲስ የጀመረችው ሳይሆን ቀደም ሲል በጌታችን በኢየሱስ ክርስቶስ የተጀመረና ቋንቋን ለምእመናን መንፈስ ቅዱስ ገልጦላቸው ለሐዋርያቱ መንፈስ ቅዱስ በገለጠላቸው መሰረት በቋንቋ ወንጌልን እንዲያዳርሱ ወንጌልን እንዲያስተምሩ ምእመናንን የመንግሥተ ሰማያት ዜጎች እንዲያደርጉ በየራሳቸው ቋንቋ ወንጌል እንድትዳረስ እግዚአብሔር አምላክ ነው ቋንቋን ለሐዋርያቱ ገልጾ ወንጌል እንዲሰበክ ያደረገውና በቋንቋ ማገልገልና በቋንቋ መገልገል፣ በቋንቋ መስማትና በቋንቋ ማሰማት፣ በቋንቋ መማርና በቋንቋ ማስተማር ዛሬ እኛ የጀመርነው ሳይሆን ቀደም ሲል ሐዋርያት የጀመሩት የመንፈስ ቅዱስ ስጦታና የመንፈስ ቅዱስ አገልግሎት ነው። ይህንም መሰረት አድርጋ ቤተክርስቲያናችን
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መጻሕፍትን ከተለያዩ ቋንቋዎች ምእመናን ወደሚሰሙበት ወደሚረዱበት ቋንቋ እየተረጎመች ይህንን ተአምረ ማርያምን እንኳን ብናየው ከሌላ ቋንቋ ከአረብኛ ቋንቋ ወደ ግዕዝ ተተርጉሞ ከዚያ ቀጥሎ ደግሞ ወደ አማርኛ ተተርጉሞ አገልግሎት ሲሰጥበት እንደቆየ ቤተክርስቲያናችን በዚህ ስትገለገልበት እንደቆየች የምናውቀው ነው። እኛ ጋር ሲደርስ ደግሞ እንደሚታወቀው እግዚአብሔር ይመስገን ዛሬ በቋንቋ የሚያገለግሉ አገልጋዮች እየበዙ መምጣታቸው፣ በቋንቋ መገልገል የሚፈልጉ ክርስቲያኖች ኦርቶዶክሳውያን ምእመናን እየበዙ በመምጣታቸው፣ የቋንቋ አገልግሎት ፍላጎት እየጨመረ በመሄዱ በተለያየ ቋንቋ ዛሬ እንደምታውቁት ምናልባት ቁጥሩን እንዳልሳሳት እንጂ መጽሐፍ ቅዱስ በሀገራችን በኢትዮጵያ ሀገራችን ቋንቋ በብዙ ቋንቋዎች ተተርጉሟል እና ምእመናን እየተገለገሉበት ነው ያሉት። ከነዚህ መካከል ደግሞ የቤተ ክርስቲያናችን መጻሕፍትም እንዲሁ በተለያየ ቋንቋ ተተርጉመው አገልግሎት እየሰጡ ነው ያሉት። መጽሐፍ ቅዱሱ ተተርጉሟል፣ ከግዕዝ ወደ አማርኛ ተተርጉሞ የነቢያት መጻሕፍት፣ የብሉያት መጻሕፍት፣ የአዲሳት መጻሕፍት፣ የሊቃውንት መጻሕፍት፣ ገድላቱ፣ ድርሳናቱ፣ ተአምራቱ ሁሉ እየተተረጎሙ አሁን ምእመናን በአግባቡ እየተገለገሉበት ነው ያለው። እንግዲህ ከነዚህ መካከል እኛም እንደ አቅማችን የምናውቀውን ትንሿን ጀምረን ብናበረክት እኔና የመንፈስ ልጄ ዲያቆን እንዳለው ይህንን ነገር አሰብንና ብንተረጉመው የምእመናን ፍላጎት በተለይም እኔ ሳገለግልበት የነበረው ክልል ሳገለግልበት የነበረው አካባቢ የኦሮምኛ አገልግሎት የሚሰጥበት ነው። በኦሮምኛ የምናገለግልበት ነው። ወንጌል የምንሰብከው፣ ቅዳሴ የምንቀድሰው፣ መዝሙር የምንዘምረው፣ አገልግሎት የምንሰጠው እና አገልግሎት የምናገኘው በሶስት ቋንቋዎች ነው። እኔ ሳገለግልበት የነበረው ኦሮሚያ ክልል ከቄለም ወለጋ ጀምሮ ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ምዕራብ ሸዋ ላይ ሳገለግል ስለነበረ በሶስት ቋንቋዎች ነበር የምንገለገለው። አንደኛ በግዕዝ ቋንቋ፣ በአማርኛ ቋንቋ፣ በኦሮምኛ ቋንቋ ነው የምንቀድሰው የምንገለገለው። ይልቁንም ደግሞ በአካባቢያችን የሚገኘው ሕዝብ ብዙ የኦሮምኛ ተናጋሪ ሕዝብ ስለሆነ የኦሮምኛ ቋንቋ እንዲነገርለት ይፈልጋል። በቋንቋው መስማት ይፈልጋል። በቋንቋው መገልገል ይፈልጋል። ትምህርቱን በቋንቋው መስማት ይፈልጋል። መጻሕፍት በቋንቋው ተተርጉመውለት ቢሰማ ይፈልጋልና ብዙ ጊዜ ይሄ ነገር እኔንም ያሳስበኛል። እኔ ጋም እየመጣ ያገለግል ስለነበረ የኔ ልጅ የመንፈስ ልጄ ዲያቆን እንዳለው የምእመናን ፍላጎት እየጨመረ በመሄዱ ብዙ ጊዜ መጻሕፍት እንዲተረጉሙላቸው ይጠይቁኛል ምእመናን። ስብሰባ በተሰበሰብን ቁጥር፣ ጉባኤ በጠራን ቁጥር መጻሕፍት እንዲተረጎሙ፣ ቅዳሴ ቀድሰን መጻሕፍት ስላልተተረጎመልን ቅዳሴ መጽሐፍ ተተርጉሞ በኦሮምኛ ቀድሰን የአዲስ ኪዳን መጽሐፍ ወደ ኦሮምኛ ስላልደረሰልን ስላልተተረጎመልን ብዙ ጊዜ ካህናት ሲቀድሱ መሀል ላይ በኦሮምኛ ሲቀድሱ መጥተው የመጽሐፍ ቅዱሱ ንባብ የወንጌሉ ክፍል የመልእክታቱ ክፍል ሲደርስ በአማርኛ ያነባሉ፣ በኦሮምኛ የተተረጎመ ስላልደረሰልን። ይህንን ጥያቄ ብዙ ጊዜ ይጠይቁኝ ነበርና አሁንም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አዘጋጅነት የመጽሐፍ ቅዱስ ማህበር ይህንን እያዘጋጀ ይገኛል። ቅርብ ጊዜ ምን ደረሰ ብዬ ጠይቄ ነበረ። እየደረሰ ነው፣ እያለቀ ነው ብለው ነግረውኛል። እና እኔ አንዳንድ ጊዜ ይህ ነገር ስለሚያሳስበኝ ቅዳሴ ስንቀድስ እኔ ባለሁበት ጊዜ የመጽሐፍ ቅዱሱን ወንጌሉን አስቀርብና አማርኛ የሆነውን ንባብ በኦሮምኛ አነብ ነበረ። ቅዳሴ በምንቀድስበት ጊዜ በኦሮምኛ ስለምንቀድስ
የሚቀርብልኝ የገጸ ንባብ ወንጌል ክፍል አማርኛ ነው። አማርኛውን እያየሁኝ በኦሮምኛ አነባለሁ። እኔ በኦሮምኛ ተርጉሜ ማለት ነው። በኦሮምኛ ከጀመርን በኦሮምኛ አንበን መጨረስ አለብን ብዬ ስለማስብ ምዕመናኑም ደግሞ በደንብ መረዳት እንዲችል ማለት ነው። ይህ ነገር ደግሞ ውስጣችንን ስለሚቆረቁረን ስለሚያሳስበን እስቲ ብዙውን ትልቁን ባናደርስ ባንችል ለጊዜው በየቀኑ አገልግሎት የሚሰጥበትን ምዕመናን በየዕለቱ የሚሰሙትን በየሳምንቱ ደግሞ ሳይነበብ ሳይደመጥ የማይታለፈውን የእመቤታችንን የድንግል ማርያምን ተአምር ለምን አናዘጋጅም? ለምን አቅማችን በፈቀደው ይህንን ነገር ለምን አናበረክትም? ለእኛም ለበረከት ይሆንልናል፣ ለምዕመናንም ለበረከት ይሆንላቸዋል። እኛ ሸጠን ገንዘብ ልናገኝበት ነው። የምንሸጠውም እኔና እሱም አይደለንም፣ እኔና ልጄም አይደለንም። ወደ ገንዘብነት ለውጠነውም አይደለም፣ ገንዘቡንም ፈልገንም አይደለም። ተርጉመን ለማኅበረ ቅዱሳን ነው ያስረከብነው። የሚሸጠውም የሚያከፋፍለውም የሚያዳርሰውም ማኅበረ ቅዱሳን፣ እኔና እሱ ተረጎመን እዚሁ ጋር አበቃን ማለት ነው። እና ይህ የምዕመናን ፍላጎት ብዙ ጊዜ ለእኔም የሚቀርብልኝ ጥያቄ ተግባራዊ መሆን ይኖርበታል ብለን በማሰብ እንግዲህ ሰው ያስባል፣ እግዚአብሔር ያስፈጽማል። ይህ መጽሐፍ ብዙ የተደከመበት ብዙ የተለፋበት ከቋንቋ ወደ ቋንቋ አንዳንድ ጊዜ የማይገኙ ቋንቋዎች አሉ። ብዙ ፍለጋ የሚያስኬዱ በግዕዝ የምናገኛቸውን ገጸ ንባቦች ወደ አማርኛ ስናገኛቸው በኦሮምኛ የማናገኝላቸው ቋንቋዎች አሉ። እና በዚህ ጉዳይ ብዙ ተለፍቶበት ብዙ ተፈልጎ ብዙ ቦታ ተጠይቆ ከዚያ በኋላ እንኳን እንደገና በማኅበረ ቅዱሳን ኤዲቶሪያል ቦርድም በደንብ ታይቶ እንደገና ተመርምሮ ብዙ ተደክሞበት ዝግጅቱ እጅግ ባማረ ሁኔታ የንባቡ የጽሑፉ አቀማመጥ በቤተ ክርስቲያናችን ደንብና ስርዓት መሰረት ቀይና ጥቁር እየተደበላለቀ ምን ቃላት በቀይ መጽሐፍ ይኖርባቸዋል ብለን እያሰብን ኦሮምኛውንም በቁቤ ጽሑፍ ማለት ነው። በተለይም የአሁኑ ትውልድ ዲያቆናቱ፣ ካህናቱ፣ የአሁኖቹ ትውልድ ኦሮምኛውን ቁቤውን ነው ማንበብ የሚችሉት። አሁን እየደረሱ ያሉት ከስር እየመጡ ያሉ አገልጋዮች የኦሮምኛ ተናጋሪዎቹ ቁቤውን ነው ማንበብ የሚችሉት እና ስለዚህ ቁቤውን ቢሆን ፊደሎቹ፣ ስሞቹ በቀይ መጽሐፍ የሚገባቸው በቀይ እየተጻፉ ቆንጆ በሶስት ረድፍ ተደርጎ በመጀመሪያ በኦሮምኛ ቀጥሎ በግዕዝ ቀጥሎ በአማርኛ ተደርጎ ነው የተዘጋጀው። እንግዲህ እንደምታውቁት የመጀመሪያ የመንፈሳዊ የሃይማኖት አገልግሎት የምንገለገልበት የመጀመሪያው ቋንቋችን የቤተ ክርስቲያን ቋንቋ ግዕዝ እንደሆነ ይታወቃል። ብዙ መጽሐፍቶቻችን፣ ብዙ ምስጢራት ያዘሉ መጽሐፍቶቻችን በግዕዝ ናቸው። እስከዛሬም ያልተተረጎሙ እስከዛሬም ተተርጉሞ ያላለቁ ብዙ መጽሐፍቶች አሉን እና እንደ ማንኛውም ሀገር እኛ ብቻ አይደለንም። በነገራችን ላይ የዚህ ሃይማኖታዊ ቋንቋ በሃይማኖት የምንገለገልበት ቋንቋ ያለን እኛ ብቻ አይደለንም። እኔ ሌላ ሀገርም ሄጄ አይቻለሁ፣ ውጭ ሀገርም ህዝቡ ከሚገለገልበት ቋንቋ ወጣ ያለ ሃይማኖታዊ ቋንቋ አለ። በማንኛውም ሀገር ከዚህ በቋንቋ የሚገለገሉበት መጽሐፍ ቅዱሱ እንኳን በራሳቸው በሀገርኛው ቋንቋ ሆኖ ነገር ግን ወቅቱ አሁን የሚገለገሉበት የቋንቋቸው እንደኛ አማርኛ ማለት ነው። መጽሐፍቶቻችን አሁን የድሮ አማርኛ ያዘሉ መጽሐፍቶች አሉ። እንደዚያው ግዕዝን የሃይማኖታዊ ቋንቋ አድርገን ስንገለገልበት ሌሎች ሀገራትም እንደዚሁ አላቸው። እኔ አውሮፓ ላይ አይቻለሁ፣ ጀርመን ላይ እንኳን አይቻለሁ። ጀርመንኛ የህዝቡ መገልገያ ቋንቋ ነው። ግን ጀርመንኛ ሆኖ ሃይማኖታዊ ቋንቋ ደግሞ አሁን ካለው ትንሽ ለየት እያለ ከበድ የሚል በሌሎች ሀገራትም እንደዚሁ አለ። ግብፃውያን የሚጠቀሙበት አገልግሎት የሚጠቀሙበት ሃይማኖታዊ ቋንቋቸው እንደዚሁ አለ። አሁን ከሚጠቀሙበት አረብኛ ቋንቋ የተለየ ማለት ነው። ኮፕት
እና እኛም ቋንቋችን ዜማችን ግዕዝ ነው። ስናዜም በግዕዝ ነው። አንበን ተርጉመን ለምእመናን ደግሞ ስናዳርስ ደግሞ በሚሰሙት ቋንቋ መረዳት በሚችሉት ቋንቋ ነው የምናደርገው። እና ይህንን መጀመሪያ ላይ የመጀመሪያ ሃይማኖታዊ ቋንቋችን ግዕዝ ነበረ። ለምንድን ነው መጀመሪያ ላይ ግዕዝ ያላደረጋችሁት? ቀጥሎ ደግሞ አስፈላጊውን ቋንቋ ለምን አልተደረገም የሚል ሐሳብ ሊኖር ይችል ይሆናል። የገጠመኝም ጥያቄ እንደዚህ የቀረበልኝም ስላለ ማለት ነው። እኛ ይህንን ስናዘጋጅ መጀመሪያ ኦሮምኛ፣ ቀጥሎ ግዕዝ፣ ቀጥሎ አማርኛውን ያደረገ። አሁን እኛ እዚህ ጋር ቋንቋን የማበላለጥ ጉዳይም አይደለም። ቋንቋ የሚበላለጥበትም ጉዳይ የለም። ቋንቋ መግባቢያ ነው። ቋንቋ መንግሥተ ሰማያት አያስገባንም። ቋንቋ ተረድተን ተግባብተን አብረን በሰላም የምንኖርበት የምንነጋገርበት የምንግባባበት የምንስማማበት እንጂ ቋንቋ መደባደቢያም መሆን የለበትም። የምንራኮትበትም ነገርም አይደለም ቋንቋ። እዚህ ላይ ስናዘጋጀው እኛ ሐሳባችን አሁን ማስረዳት የፈለግነው ማድረስ የፈለግነው ኦሮምኛን ነው። በአማርኛ አለን፣ በግዕዝም አለን፣ እየተገለገልንበት። አሁን የፈለግነው ኦሮሚያ ክልል ላይ በኦሮምኛ ማስተማር፣ በኦሮምኛ መንገር፣ በኦሮምኛ ማስረዳት፣ በኦሮምኛ አንበው እንዲረዱ ገና ሲያገኙት ኦሮምኛውን እንዲያገኙት ማድረግ ስለፈለግን ቀዳሚ በኦሮምኛ አዘጋጀነው። ቀጥሎ ግዕዙና አማርኛው አሉ ማለት ነው። እንግዲህ ይህ መጽሐፍ ሲዘጋጅ በእውነቱ ብዙ ተደክሞበት በጥሩ ሁኔታ ተደርጎ ነው መጽሐፉን ይገባዋል ተብሎ ሊደረግለት የሚገባ ነገር ሁሉ ተሟልቶለት፣ እንደምታዩት ከቨሩም በቤተ ክርስቲያናችን ለማሳለም መጻሕፍት ከተነበቡ በኋላ በስርዓታችን በቀኖናችን ተአምረ ማርያም፣ ተአምራት፣ የገድላት መጻሕፍት፣ ወንጌል፣ መጽሐፍ ቅዱሱ በቤተ ክርስቲያናችን ካነበብን በኋላ እንሳለማቸዋለን። በእንትን ከቨር አድርገንላቸው በጨርቅ አድርገን እንሳለማለን። ለዚያም እንዲመች ተደርጎ ለማንበብ ብቻ ሳይሆን በቤተ ክርስቲያን ውስጥ አገልግሎት በሚሰጥበት ጊዜ ጥሩ ሆኖ ለአያያዝ እንዲመች። ይሄ ኪስ ውስጥ ተሸክመን የምንሄደው አይደለም፣ በቤተ ክርስቲያን ውስጥ የምንገለገልበት ነው እና በዚሁ አጋጣሚ በእውነቱ ማኅበረ ቅዱሳንም ይህንን ነገር ከኛው ጋር በመተባበር ትኩረት ሰጥተው አሳትመው ለዚህ በማድረሳቸው እጅግ እናመሰግናለን። እንግዲህ መጻሕፍት እኛ የምንችለውን ያህል አድርገናል። መስራት የምንችለው አቅማችን የሚፈቅደውን ያህል ብዙ ከማውራት ትንሽ መስራት ጥሩ ይመስለኛል። ከዚህ ረገድ ይህንን አገልግሎት አስመልክቶ አቅማችን የሚችለውን ያህል ሁሉ አገልግሎት እየሰጠን ነው ያለ ነው። እግዚአብሔር የተመሰገነ ይሁን። አሁን ደግሞ እሱንም ይህንን ልጅ እግዚአብሔር መንፈስ ቅዱስ አነሳስቶ እሱንም አሳስቦት እኔንም እንዲሁ አሳስቦኝ ብዙ ጊዜ ሲቀርብልኝ የነበረውን የመጽሐፍ ትርጉም ጥያቄ እኔም በእውነቱ ለዚች እቺን ታክል አስተዋጽኦ አድርጌ ለምዕመናን ስናበረክታት እጅግ ከፍተኛ ደስታ ይሰማኛል። እንግዲህ ምዕመናን ደግሞ በዚህ ይህንን ቋንቋ የምታውቁ የምትረዱ የምትሰሙ ማስተማር የምትችሉ መማር የምትችሉ በዚህ መጻሕፍት እንድትጠቀሙበት እንድታነቡ እንድትረዱ፣ ካህናት ደግሞ እያነበባችሁ ለምዕመናኖች እንድታስተምሩበት ለምዕመናን እንድታስተምሩበት፣ ምዕመናን ደግሞ በዚህ ተጠቅመው በቋንቋቸው ተአምረ ማርያምን ሰምተው የእመቤታችንን በረከት ለማግኘት እንዲችሉ የበኩላችንን ይችን ትንሽዬ ስጦታ አበርክተናል። ወደፊት ደግሞ እግዚአብሔር ቢፈቅድ እንዲሁ ለመቀጠል ሐሳብ አለን፣ ተመካክረናል ከሱ ጋር የትኛው መጻሕፍት ቢተረጎም ጥሩ ነው፣ ለጊዜው የትኛው ቢደርስ መልካም ነው ብለን እያሰብንበት ያለ ነው። እግዚአብሔር ቢፈቅድ ደግሞ እሱንም እንዲሁ እናደርሳለን ብለን ተስፋ እናደርጋለን። እንግዲህ
እኔን እዚህ ላይ ይበቃኛል። ለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። በመጀመሪያ ይህንን ለማድረግ ያሳሰበን አሳስቦ ደግሞ ያስጀመረን አስጀምሮም ደግሞ ያስፈጸመን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ብፁዕ አባታችን አቡነ ናትናኤል የሚኒሶታ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዓን አባቶች ሊቃነ ጳጳሳት ለእግዚአብሔር አምላካችን ስም በረከታችሁ ይድረሰኝ እያልኩኝ አባታችን ብዙ ነገር ብሏል፣ ተናግሯል። ነገር ግን እኔ ጥቂት ነገር ብቻ ለመጨመር ለመተርጎም ያነሳሳን ምንድን ነው የሚለውን ነገር ለመጨመር ብቻ ነው። እንደሚታወቀው ያው መጽሐፍ ትርጉም የአንደኛ ወይም ደግሞ ከዚህም በፊት የነበሩትን ትውልዶችና የዛሬን ትውልድ የሚያገናኝ ትልቁ ድልድይ መሆኑ ይታወቃል። እንዲሁም ደግሞ ቋንቋዎች ሳይበረዙ ሳይከለሱ ከትውልድ ወደ ትውልድ እንዲሸጋገሩ፣ ባህላት እንዲጠበቁ፣ ከአንዱ ሀገር ወደ አንዱ ሀገር ባህላት እንዲወራረሱ ያደርጋል። ይሁን እንጂ እኛ ይህን መጽሐፍ ስንተረጉም በእውነቱ ከሆነ በጣም እድለኞች ነን። በተለይ ለዚህ ለሰፊ ሕዝብ ለኦሮሚያ ሕዝብ በሚገለገልበት ቋንቋ መጽሐፉ መተርገሙ ትልቁ በረከት ለእኛ ነው። ይሁን እንጂ እንዴት ይህንን አብረን ለመተርጎም ምን አነሳሰን የሚለውን ነገር ለመጨመር በእውነቱ ከሆነ አባታችን በኦሮምኛ አገልግሎት ላይ ብዙ ይለፋሉ፣ ይደክማሉ። ነገር ግን ጥንተ ጠላት ዲያብሎስ አንዳንድ ወሬዎችን ወይም ደግሞ አንዳንድ ትርክቶችን ሲያስወራ ነበር፣ በወቅቱ ማለት ነው። ያቀ ሲፈጥርብኝ ወደ ብፁዕ አባታችን እጅ አሁን እየተባለ ያለው ነገር በእውነት እርሶ በቃሎት ተናግረዋል ወይስ አልተናገሩም ብዬ ለማጣራት ነበረ ወደ እሳቸው የሄድኩኝ። ከዛ አንድ ቃል ተናገሩ። ምንድን ነው ያሉት? ልጄ እኔ እኮ ክህነቱን የተቀበልኩኝ ወደሚበልጠው ስልጣንም የደረስኩኝ ህዝብን በራሴ ቋንቋ ለማገልገል ነው። እኔ እንዴት እንደዚህ አይነት ቃል እናገራለሁ? የኦሮሞ ህዝብ እንደዚህ ነው እንደዚህ ነው ለማለት እንዴት ያስደፍረኛል? ተራሚ ራሱ መናገር የማይችሉ እንዴት ነው እናገራለሁ ብሎ ሲናገሩ አንድ ነገር አይምሮ ውስጥ መጣ። ምንድን ነው? ብፁዕ አባታችን እንደዛ ከሆነ ብዙ ሰዎች በትርክት እየተጎዱ ነው፣ አጋንንት እየተጠቀመበት ነው። ምክንያቱም ትልቁ የአጋንንት መንገድ ደግሞ አባትና ልጅም ማለያየት ነው። በተለይ ምዕመናንን ከካህናት ከጳጳሳት መለየት ትልቁ ስትራቴጂ ነው ለአጋንንት ማለት ነው። ምክንያቱም ምዕመናን ከአባቶች ከተለዩ ሙሉ በሙሉ ከሃይማኖቱ እንደሚለዩ ይታወቃል። ምክንያቱም አባቶችን ከጠሉ መጠመቅ የለ፣ ንስሐ መግባት የለ፣ መቁረብ የለ። ትልቁ የስርዓት ወንደው ምስጢራት ካልተፈጸሙ ደግሞ ምዕመናን ከአባቶቻቸው ከተለዩ ከእግዚአብሔር እንደሚለዩ ስለሚያውቅ አጋንንት በአሁኑ ጊዜ ትልቁ ስትራቴጂ አድርጎ እየሰራ ያለው በዚህ ላይ ነው። እና አንድ ሀሳብ አቀረብኩላቸው። ምንድን ነው? እኔ ስለ ራሴ ክብር እንዲገለጽልኝ አልፈልግም። ባይሆን ለቤተ ክርስቲያን ትንሽ ነገር አትርፈን ብንሄድ ደስ ይለኛል ብሎ ሲያቀርቡልኝ፣ ከዛ በኋላ ተመካክረን ይህን መጽሐፍ እንድናዘጋጅ ተደረገ ማለት ነው። እና ለራሳቸው ክብር ይልቅ የቤተ ክርስቲያንን ክብር ያስበለጡ አባት ናቸው። አንዳንዶቹ ግን ስላልተረዷቸው አገልግሎቱን ፍሬ እንዳያፈራ ለጊዜው ሲያደበዝዙ ስለነበረ አባታችን ወደ በረከት የቀየሩበት ነው ማለት ነው። ይሁን እንጂ መጽሐፉ በእውነቱ ከሆነ ቅድም አባታችን እንዳሉት ብዙ ስለተደከመበት ብዙ ችግሮችን የሚቀርፍ መጽሐፍ በመሆኑ ማህበሩም ትልቅ ኢንቨስት ያደረገበት መጽሐፍ ነው። ተጠቅመንበት ለቤተ ክርስቲያን አገልግሎት ብቻ ሳይሆን በየግለሰቡ በየቤቱ ሰው እየገዛ የእመቤታችንን ታምሯን እግዚአብሔር አምላካችን በእሷ ላይ አድሮ የሰራውን ስራ እንዲረዳ አደራ ለማለት እፈልጋለሁ። በጣም ትልቅ የበረከት ስራ ለመስራት ለወደፊትም ጸሎታችሁ አይለየን። እግዚአብሔር ይስጥልን። ብፁዓን አባቶች እንግዲህ ያው የራሳቸውን የተሰማቸውን ሀሳብ ይሰጣሉ። ከብፁዕ አባታችን አቡነ ጢሞቴዎስ የከምባታ የአላባ ዳውሮ ኮንታ አህጉረ ስብከት ጳጳስ ናቸው። ወደ እሳቸው። ብፁዕ
አባታችን አብነናት ነው በሰሜን አሜሪካ ሚኒሶታ ሀገረ ስብከት ሊቀ ጳጳስ ቅዱስ ሲኖዶስ አባል ጻን አባቶች እንግዲህ ብዙውን ነገር ከሁለቱ ተርጓሚዎች በሚገባ ሰምተናል እና እዛ ላይ የሚጨመር ነገር ብዙም አለ ብዬ አልጠብቅም። ያንን የነሱን ሀሳብ ነው የሚጋራው። ደስ የሚለው ነገር ትልቁ ነገር ቤተክርስቲያን ዛሬ ባለችበት ሰዓት እየሰራች ያለችውን ነገር ስራ ብዙ ያልገባቸው ሰዎች ሊኖሩ ይችላሉ። ለእነሱ ደግሞ ቤተክርስቲያን ስራዋን እንዳላቋረጠች እየሰራች እንደሆነች የሚያሳይ ትልቅ ስራ ነው። ይህ አባታችን መቼም ይህን ለማድረግ የተወሰደ ጊዜ አለ፣ ሰዓት አለ፣ ገንዘብ የሚኖረ ይችላል፣ እውቀቱም አለ። በአጠቃላይ አንድን ነገር አንድን መጽሐፍ ከአንድ ቋንቋ ወደ አንድ ቋንቋ ለመቀየር ራሱን የቻለ ጥናት ያስፈልገዋል እና የተለያዩ መዛግብትን የተለያዩ መጽሐፍትን ማገላበጥን ይጠይቃል እና ዝም ብሎ አይደለም እና ምክንያቱም ቋንቋ ራሱ ሲተረጎም በሚተረጎምበት ሰዓት የሚቀሩ ነገሮች ሊኖሩ ይችላሉ። የጋራ የሚያደርጉ ቋንቋዎች አሉ፣ በአንድ ቋንቋ ውስጥ ራሱ ማለት ነው። አንዱ አፈንግጦ ወደ ሌላው ሄዶ ደግሞ ሌላ ችግር እንዳያስከትል ተብሎ ብዙ ጥናት የሚደረግበት ነገር አለ እና በዛ ብዙ ስራ የተሰራበት መሆኑን የሚያሳይ ነው። እንግዲህ መልካሙ መጽሐፍ ወደ መልካም ከመልካም ቋንቋ ወደ መልካም ቋንቋ ነው የተሻገረው ማለት ነው። ስለዚህ በዚህ ውስጥ የተጨመሩ ነገሮች የለም። ትልቁ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 10 ላይ አሌሎሙ ለጽፉ መጽሐፈ እኩየ መጥፎ መጽሐፍን ለምጽፉ ወዮላቸው ይላል። ይሄ ደግሞ መልካም መጽሐፍ ስለሆነ ደግ መጽሐፍ ከደግ ቋንቋ ወደ ደግ ቋንቋ የተሸጋገረበት ስለሆነ ይህንን ለተረጎሙ ይህን መንገድ ላሳዩ ለብፁዕ አባታችን ለመንፈስ ቅዱስ ልጃቸውም ትልቅ አክብሮት አለን። ያንን ደግሞ በመከታተል ከዚህ በፊትም ማህበር ቅዱሳን በተለያየ ቋንቋ የተለያዩ መጽሐፍትን አሳትመዋል ይመስለኛል። ከውዳሴ ማርያም አንስቶ ሌሎች መጽሐፍት ታትመዋል እና ያን መንገድ ደግሞ የበለጠ እንድጠርጋችሁ ይሄ የበለጠ ትልቁ መጽሐፍ ቤተክርስቲያናችን እንድታተም ያ መሰረት ሆኗል እና በቅዱስ ሲኖዶስ ስብሰባም ባለፈው ጊዜ ይሄ መጽሐፍ ቀርቦ ለብፁዕ አባታችን በጸሎት ተደርጎላቸው ቅዱስ ሲኖዶስ አባላት ደግሞ ደስ ብሏቸው ሌሎችም ደግሞ ወደፊት በእያንዳንዱ ክልል በሀገሪቷ ውስጥ የተለያየ ቋንቋ የሚነገርበት በመሆኑ ሌሎችም እንዲነሳሱ ሌሎችም ደግሞ መንገዱ ለካ እንደዚህ ነው ብለው እንዲያስቡ የተደረገበት ነው እና ለብፁዕ አባታችንን እግዚአብሔር ጤና ይድ ያድልልን፣ ምእመናን የሚጠቀሙበት ያደርግልን። እግዚአብሔር ከሁላችን ጋር ይሁን። ብፁዕ አባታችን አቡነ ናትናኤል በሰሜን አሜሪካ ሚኒሶታ አገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት በዚህ ያላችሁ ሁላችሁም አባቶች ካህናት፣ ወንድሞች ዲያቆናት፣ የማህበረ ቅዱሳን አባላት በዚህ ያላችሁ ሁላችሁም እስከዚህ ድረስ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኔ ከሁሉ በእውነት ፓስቶ አሳስቧቸው ያስጀመራቸውን አስጀምሮም ደግሞ ያስፈጽማቸውን የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህ ትልቅ ነገር ነው። ብዙ ጊዜ ብዙ ነገሮች ይጀመራሉ፣ ግን ክዳር መድረስ ትልቅ ነገር ነው። ትልቅ ጸጋ ነው፣ ትልቅ በረከት ነው እና ከሁሉ እንደው የእግዚአብሔርን ምስጋና ካቀረብኩ በኋላ ብፁዕ አባታችን አቡነ ናትናኤል አርቆ አሳቢ ለሕዝባቸው ለመንፈሳዊ ለመንፈስ ቅዱስ ልጆቻቸው ጠቅላላ ለምእመና ነው ማለት ነው። ይሄ አገልግሎት ታምረ ማርያም ለቤተ ክርስቲያን ይጠቅማል፣ ለትውልዱ ይጠቅማል። ቅዱስ አምላካችንም ወደዚህ ዓለም መጥቶ ላለማመናቸው ምክንያት የላቸውም ያለው ሰው ላለማመኑ ምክንያት ላለማመኑ ምክንያት እንዳይኖረው አባታችንም ህዝቡ ወንጌልን ባለመማሩ በቋንቋ ባለመማሩ ባለማንበቡ ቅዳሴውን በዚህ ልክ ባለመገልገሉ ወደ ሌላ ቦታ እንዳይሄድ ታምረ ማርያም ሲነበብ እንዳይቸገሩ ይህንን አስበው አቀደው እንደዚህ በማረ መልኩ መጽሐፉን በማቅረባቸው እጅግ ረጅም እድሜ ከጤና ጋር ያድልልን፣ ሰፊ ዘመናትን ሰጥቶ ከጤና ጋራ
ከሞገስ ጋራ እግዚአብሔር አምላካችን በሀገረ ስብከታችን ያኖርልን። ከዚሁ ጋራ ደግሞ ይህንን በእውነት አስበው ውድ ልጃችን መምህር እንዳለው መለሰ በእውነት በጣም ጥሩ ልጅ ነው፣ መልካም ልጅ ነው፣ ጎበዝ ልጅ ነው። በእውቀትም በሁሉም ማለት ነው የተረጋጋ ልጃችን ነው። እሱን ደግሞ ከብፁዕ አባታችን ጋር በመታዘዝ በማገልገል በመላላክ እውቀቱን በዚህ ልክ በእውነት ያስበውን ያቀደውን በአይሙር ያለውን እውቀት እዚህ ላይ ጊዜው መስዋዕት አድርጎ በዚህ መጽሐፍ ላይ ዋጋ በማክፈሉ እግዚአብሔር አምላካችን በረከት ስጋን በረከት ነፍስን ያድልልን። ይገርማቸዋል። በዚህ አሁን ባለቤቱ ያለው መጽሐፍ ውበት አለው። ቢነበቡት ወደ ጥርጣሬ ያስገባል። ቢያነቡት እውቀት ይሆናል፣ አቅም ይሆናል፣ ጉልበት ይሆናል፣ ከእግዚአብሔር ጋር ያስታርቃል። ሰው እንዲህ በሊቃውንቱ ተመርምሮ የቀረቡ መጽሐፍቶቻችን ትውልዱ በሚያነቡበት ሰዓት የበለጠ ያውቃል፣ ይማራል። ሰው ካልተማረ ካላወቀ ማመን አይችልም፣ ንስሐ መግባት አይችልም። ስለ ቤተ ክርስቲያን፣ ስለ ሃይማኖቱ፣ ስለ ነገረ እግዚአብሔር፣ ስለ ነገረ ቅዱሳኑ ሊያውቅ ሊረዳ አይችልም። እና ታመረ ማርያም በዚህ ልክ በመቅረብ ወይም በጣም እጅግ ደስ ብሎኛል። ባለ እንግዲህ ሊቃውንቱም አይተው መምህራኑም አይተው በዚህ ልክ ስለቀረበ ሁላችን ደስ ብሎናል እና እግዚአብሔር ተመሰገነ ይሁን። እኔ ትንሽ በዚህ በኦሮሚያ ክልል ላይ እንደው አሁን ዜማውም ጭምር ይገርማቸዋል። ዜማውም አንዳንድ ጊዜ አሁን ግዕዝ አለ፣ አማርኛ አለ፣ ኦሮምኛ አለ። ኦሮምኛውን ራሱ በዜማ እያነበቡት ወይም እያዜሙት ትንሽ ውበት የሌለበት አለ፣ ውበት የለውም። ይህን ሊቃውንቱ መርምረውት ምሁራኑ መርምረውት በዚህ ልክ እንደ የሚቀርቡበት ቀጣው ላይ እኛ ግዕዙን ማለት ነው ቤተክርስቲያናችን ሊቃውንቱም ሲኖዶሱ የፈቀደው ግዕዙን በዜማ በኦሮምኛ በሚቀደስበት ሰዓት በኦሮምኛ በሚነበብበት ሰዓት እና ይሄ ነገርም እንደው ከዚሁ ጋር ተያይዞ ሊቃውንቱ አይተውት መርምረውት ለትውልዱ ለምእመናኑ ለህዝበ ክርስቲያኑ ሲተላለፍ አባት አለው፣ ባለቤት አለው፣ ጉልበት አለው። ያ እውቀት ይሆናል። ዝም ብሎ በስሜት ሳይሆን እውቀትን ለትውልድ ማስተላለፍ ይቻላል እና ይሄ ነገርም ቀጣው ላይ እንደው ይሄንን የምትከታተሉ ሊቃውንቱ ምእመናን ልጆቻችን በዓለም ዙሪያ ያላችሁ ሁላችሁ በዛ ልክ ቢሆን ጥሩ ነው ብዬ አምናለሁኝ እና በተደረገ ነገር እጅግ ጥሩ ነው። እንግዲህ ቅድም እንደተባለ እንደታመረ ማርያሙ ወንጀልም ቢሆን ማለት ነው አሁን ሌሎቹ ባሳተሙት ነው እያነበቡት ያሉት ማለት ነው። እና አሁን እሱም እንግዲህ የእኛ መጽሐፍና የሌላው መጽሐፍ እንደሚላይ ሁላቸውም ግልጽ ነው። ብፁዕ አባታችን አቡነ ናትናኤል ምሳሌ ሆነውናል፣ አርአያ ሆነውናል። እኛም የምንቀጥለው ደግሞ በሶማሌኛ መጽሐፍ ቅዱስን፣ በሶማሌኛ ታመረ ማርያምን፣ በሶማሌኛ ቅዳሴን፣ በሶማሌኛ ሌሎች መጽሐፍቶቹን ሌሎቹ ለኦርቶዶክሳዊ ልጆቻችን ላላመኑት ያነባሉ። አምነው ላመኑት ደግሞ መማሪያ ይሆናቸዋል፣ እውቀት ይሆናቸዋል። የበለጠ ማስፋፋት ይቻላል። ቤተክርስቲያናችን እንግዲህ እንደ አምላክ ፈቃድ በአራቱ ማዕዘን በሁሉም እየተገለገለች ነው ያለችው። ይህን ሁሉ ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ቅድም ብፁዕ አባታችንም እንዳሉ በዚህ በምስራቅ ወለጋ በወለጋም ያው ትንሽ ጊዜ አገልግሎት ሰጥተናልና እንግዲህ አሁንም ብፁዕ አባታችን በእውነት ስለ እውነት ለመናገር ለኦሮሚያ አደው በኦሮምኛ ሲቀድሱ በኦሮምኛውን ሲያነቡት ሌላ ቋንቋ የሚያውቁ አይመስሉም። አማርኛውን ሲናገሩ ሌላ ቋንቋ የሚናገሩ አይመስሉም። በሁሉም በእውነት ዝግጁ ናቸው ማለት ነው። እና እንደነዚህ ያሉ አባቶችን ደግሞ የበለጠ መጠቀም አባቶቻችን በልዩ በቋንቋችን እንደ አባቶቻችን እንደ ሐዋርያቱ በቋንቋችን ሲያገለግሉ እኛ ደግሞ ምዕመናኑ ልጆች በመታዘዝ በቋንቋችን ካስተማሩን በቋንቋችን ከቀደሱልን በቋንቋችን ከመከሩን ካነጋገሩን ብዙ መስራት ይቻላል ማለት ነው። ሌላውን ጥላቻውን ትተን ቀረብ ብለን የበለጠ መገልገል የበለጠ መባረክ ያስፈልጋል ብዬ አምናለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ብፁዕ አባታችን አቡነ ናትናኤል፣ ብፁዓን አበው፣ እዚህ ያላችሁ ሁላችሁም፣ መላው ኢትዮጵያ ሕዝብ ይህን ሰዓት ባርኮ ቀድሶ ለሰጠን ለአምላካችን ክብር ምስጋና ይድረሰው። ብዙ ተገልጸዋልና በዛ ላይ ሀሳብ በተለያየ አንደበት ቢገለጽም በብፁዓን አባቶች የተገለጸው
ሰፊ ሐሳብ ስለሆነ አብዛኛውን የኔን መልእክት ሊሆን የሚችለውን በእነሱ በኩል የተላለፈ ስለሆነ ሐሳቤን ሳላስረዝም ጊዜም ሳልወስድ ጠቅለል አድርጌ ልናገር እችላለሁ። ምንድነው ቀድም በወንጌሉም ሲነበብ እንደነበረ መጻሕፍትን ባለማወቅ ትስታላችሁ ተብሏልና አሁን በሰዓቱ መጻሕፍት ስላልደረሳቸውና የወንጌሉ መልእክትም የቤተክርስቲያንም አገልግሎት ተገቢ በሆነ መንገድ ተደራሽ ስላልሆነላቸው ብዙ ትናንትና የቤተክርስቲያን ልጆች የሆኑት ከቤተክርስቲያን በተሳሳተ ትምህርት ተለይተው ሄደዋል። እነዛን የሄዱትንም ትናንትናም ወደ ቤቱ ያልመጡትን ዛሬ ላይ እንዲመጡ የሄዱትም ደግሞ ወደ ነበሩበት ተመልሰው ከእግዚአብሔር ጋራ መኖር እንዲችሉ የቤተክርስቲያን ልጅ እንዲሆኑ በሚል ብፁዕ አባታችንና እንዲሁም ዲያቆን እንዳለ ይህንን ከቤተክርስቲያን መጻሕፍት አንዱ የሆነውን በእመቤታችን ስም የተሰየመውን ተአምረ ማርያምን በሶስት ቋንቋ ዘግበው ደክመውበት ለቤተ ክርስቲያን አስረክበዋል። ቤተ ክርስቲያን ማለት ምዕመናን ናቸውና በየትኛውም ረድፍ ያሉት ቤተ ክርስቲያን ህንፃው አይደለም። ህንፃው የምዕመናን መሰብሰቢያና ከእግዚአብሔር ጋር በህብረት የሚገናኙበትና በረከትን፣ ክብርን፣ ጸጋን የሚታደሉበት ልጅነትም የሚያገኙበት ነው። ከዛ በፊት የክርስቶስ ደም የፈሰሰው ስጋው የተቆረሰው ያ መከራ ሁሉ የተቀበለው ለህንፃው፣ ለድንጋዩ፣ ለሳሩ፣ ለዛፉ ሳይሆን ለሰው ልጅ ነው። መንግስቱንም ለመውረስ ትልቁን እድል ከፍጥረት ሁሉ በተለየ መንገድ የተሰጠው የሰው ልጅ ስለሆነ የሁላችንም ተልእኮ አጠቃላይ የሰው ልጅ ሁሉ በቋንቋው ተገቢውን የእግዚአብሔርን ሐሳብ፣ ዓላማ፣ እቅድ፣ ፈቃድ አውቆ ተረድቶ በምድር ላይ መኖር የሚገባውን እግዚአብሔር የሰጠውን ዘመን ጨርሶ ዘላለማዊ የሆነውን ሰማያዊ ክብርን ወርሶ ከመላእክት ጋር እየዘመረ ፈጣሪውን አምላኩን ንጉሱን ከቦ ከሱ ጋር ሕያው ሆኖ ለመኖር ስለሆነ ትልቁ ተልእኮ ይህ ነውና ከዛ ተልእኮ ውስጥ ደግሞ ወደዛ የሚሸጋገሩበት ምዕመናን አንዱ ዛሬ ሁላችንም ተሰብስበን በብፁዕ አባታችንና አብሮ ከደከሙት ጋር ይህን መጽሐፍ ሁላችንም ለኢትዮጵያውያን ወይንም አጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሁሉ ሊሆን በሚገባ መንገድ መልእክት ለማስተላለፍ ነው። እንዲሁም ደግሞ ለደከሙት ብፁዕነታቸውና አብሮ ላብሉት ምስጋና ለማቅረብ ነውና ስለዚህ ቋንቋው በሶስት ነው። በየትኛውም ረድፍ በየትኛውም ቋንቋ ተናጋሪ በሶስቱ ውስጥ ያለው ሁሉ ሊጠቀምበት የሚችል ነው። አማርኛ ተናጋሪውም ይጠቀምበታል፣ ኦሮምኛ ተናጋሪውም ይጠቀምበታል። ከዛም ደግሞ አብዛኛ ግዕዙ ደግሞ ቤተክርስቲያን አካባቢ ላይ ብቻ ስለቀረ ካህናትም ደግሞ በግዕዙ ሰፊውን አገልግሎት የሚሰጡበት ስለሆነ ይህንን የመሰለ ነገር አስበው አቅደው ደክመው ለዚህ አገልግሎት እንዲበቃ ስላደረጉ እጅግ እናመሰግናለን። እንግዲህ እኔም ጉራጌ ምስራቅ ጉራጌ አካባቢ ስለሆነ ያው አማርኛም ቢናገሩ እዛ አካባቢ ያለው ሕዝብ ያው ይበልጥ ደግሞ ገጠሩ አካባቢ ላይ በሚገባ መንገድ ቋንቋውን በሚረዱ ሁኔታ ተደራሽ የሚሆነውን እንዲሁም ማኅበረ ቅዱሳንም ሌሎችም እንደዚሁ ለቤተ ክርስቲያን መንፈሳዊ አገልግሎት ቀና የሆናችሁ እየተባበራችሁ ይህ አገልግሎት በዚህ መንገድ እንዲሳለጥና እንዲዳረስ ጥረት ብታገኙ በዛ ውስጥ ደግሞ ድካማችሁን ቆጥሮ ዋጋ የሚከፍለው እግዚአብሔር ስለሆነ ስለነበረው ነገር ሁሉ እጅግ አመሰግናለሁ። ሰዓት አልወስድም፣ ይበቃል። ብፁዕ አባታችን አቡነ ናትናኤል የምንፌታ ሀገረ ስብከት ሊቀ ጳጳስና ቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የማኅበረ ቅዱሳን አባላት፣ ክቡር ወንድማችን ዲያቆን እንዳለው፣ እንዲሁም እዚህ የተሰበሰባችሁ ስለነበረን ጊዜ እስካሁን ላደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ አባቶቻችን በሚገባው ሁሉ ነገር አስፋፍተው አንብተው ተናግረውታል። እኔ የምጨምርበት ብዙ ነገር ያለ ምንም ነገር አይመስለኝም። አባቶቼ በደንብ አስፍተው ስለተናገሩት ማለት ነው። ብፁዕ አባታችን አቡነ ናትናኤል ስለሳቸው እኛ መመስከር፣ ስለሳቸው መናገር ስራቸው ስለሚመሰክር ስለሳቸው መመስከርም መናገርም አያስፈልግም። ስራቸው ራሱ
ምልክት ሆኖ ስራቸው ራሱ አስተማሪ ተናጋሪ ስለሆነ ማለት ነው የሚያደርጉት ከስራቸውም አንዱ ስራቸው ፍሬ ከአገልግሎታቸው ማንሳ አልፎ ይህ መጽሐፍ የስራቸው ፍሬ ስለሆነ ስለሳቸው መናገር ማውራት ለማይሰራ ሰው ነው ማባቢያ መስጠት የሚያስፈልገው። እሳቸው ስራቸው ራሱ ይገልጻቸዋል ለማለት ፈልጌ ነው። ከዛ ባሻገር ብፁዕ አባታችን በእውነት ማን ያውራ የነበር ማን ያርዳ ይቀበር እንደሚባለው ሁሉ ብፁዕ አባታችን የኦሮሚያ ክልል አገልግሎትን ችግሩን በደንብ በሰፊው በጥልቀት ስለሚያውቁት ያን ችግር በመረዳት ይህንን ለኦሮሚያ ሕዝብ ተደራሽ እንዲሆን ይህ መጽሐፍ እንዲታተም ትልቅ ዋጋ ከፍለው አድርገዋል። በእውነት ብፁዕ አባታችንና ዲያቆን እንዳለውን እንኳን ደስ አላችሁ እላለሁ። ምክንያቱም ዛሬ ሰውን ደስ ማሰኘት፣ ሰው በቋንቋ እንዲገለገል በሚፈልገው ቋንቋ ተደራሽ እንዲሆንለት ማድረግ ትልቅ መታደል መመረጥም ያስፈልጋል ማለት ነው። ብዙም ጊዜ ስንመለከት በኦሮሚያ ክልል ላይ ብዙ ችግሮች ይገጥሙናል። በቋንቋ ችግር፣ በቋንቋ አገልግሎት ችግሮች አሉ። አሁንም አልተቀረፉም፣ ብዙ ችግሮች አሉ። ይሄ ጅምር ሊሆን ይችላል ብዬ አስባለሁኝ። በእውነት ቅድም እንደተባለውም በኦሮሚያ ክልል ላይ ዳሴ በኦሮምኛ ተቀድሶ መጨረሻ ላይ ታምረ ማርያም በአማርኛ ነበረ የሚነበቡ። ይሄ አንዱ ችግር ተቀረፈ ማለት ይቻላል። ቅዳሴ በኦሮምኛ የተቀደሰ መሀል ላይ ጳውሎስ ሲነበብ መልእክታቱ ሲነበቡ በአማርኛ ይነበበ። ከዛም አልፎ ተርፎ ደግሞ ዩቱብ ላይ በስልክ ነበር የሚያነቡት መጽሐፍትን ከማጣታቸው አንጻር የተነሳ ማለት ነው። ይህም ሁሉ ችግር ልንደርስ ልናስብና አስበን ለነዛ ሰው የተደራሽ ልናደርግ ይገባ። እንደዚህ እንደ ብፁዕ አባታችንና እንደ ዲያቆን እንዳለው ሁላችንም አስበን ለኦሮሚያ ክልል ላለው ምዕመናን ልንደርስላቸው ይገባል። በእውነት ኦሮሚያ ላይ መጽሐፍቶች አልደረሱ ማበረሰም በደንብ በሰፊው እየሰራ ነው። ነገም ተነገ ወዲያ ይበልጥ ሊሰራ ይገባል ብዬ አስባለሁ። ነገም ተነገ ወዲያ ብዙ ሊሰራ ይገባል። አስፈላጊ የሆነ መጽሐፍት ሁሉ በስልክ ላይ እያነቡ ዩቱብ ላይ አውርዶ ያነባሉ። ጳውሎስን ወንጌል እንደዛ ያደርጋሉ። ያ ሁሉ ምንድን ከምን የተነሳ ነው? ከመጽሐፍ ችግር አንጻር ነው። መጽሐፍ ስላልታተመላቸው ነው። ብዙም ጊዜ ይጮኋል ስላልተደረገ ነው። ስለዚህ ነገም ተነገ ወዲያ ይህ የኦሮሚያ ክልል ችግር የሚቀርበው እንደ ብፁዕ አባታችን እንደ አቡነ ናትናኤል እሳቸውን አብነት አድርገን ሁላችን ብንሰራ፣ ሁላችን ተረባርበን ብንሰራ ያን ችግር የኦሮሚያ ክልል ችግር ልንቀርፍ እንችላለን ብዬ አስባለሁ። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ። በእውነት ማህበረ ቅዱሳን ልናመሰግን ይገባል። ማህበረ ቅዱሳን የቤተክርስቲያን ጀርባ አጥንት ሆኖ እኔ ከገዳም ጀምሬ ያውቃለሁ። በጉባኤ ቤት በእምነት ትምህርት ውስጥ ሆኖ ብዙ ነገር የሚሰሩ ማህበር ነው። ይህ ማህበረ በደንብ በኦሮሚያ ላይም ሰፋ አድርጎ እየሰራ ነው። ሰፋ አድርጎ ሊሰራ ይገባላለሁ። አመሰግናለሁ። ብፁዕ አባታችን የጠቀሱት የቋንቋ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው በሕግ የማይታወቁ ቤተክርስቲያናችን የማታውቃቸው ቅዱስ ሲኖዶስ ያልፈቀደላቸው በቅዱስ ሲኖዶስ ያልተፈቀደ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይ ሙያው የላቸው የሙያ ዜማው የላቸው አልዋሉበት አልተማሩ አላወቁ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽልሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳቱን የፈለጉት እና እስከዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነው እና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደ ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከ ዛሬ ድረስ በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉት። ይህን ምሳሌ የእኛ ጋር ሲሆን ሌላ ነገር ፖለቲካ ውስጥ ወስዶ ሌላ መጠቀሚያ ማድረግ አስፈላጊ መስሎም አይታየኝምና ይህንን በእውነቱ ወደዚህ ገብታችሁ ችግር የምትፈጥሩ ሰዎች በዚሁ አጋጣሚ አደብ ብትገዙና የቤተ ክርስቲያኒቷን ቀኖናዋን፣ ስርዓቷን፣ ህጓን፣ ዶግማዋን ጠብቃችሁ እንድትኖሩ በዚሁ አጋጣሚ ለማሳሰብ ወዳለሁ። እግዚአብሔር ከሁላችን ጋር ይሁን። መርሐ ግብራችንን አስጀምሮ ያስፈጸመን ልዑል እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እዚህ የተገኛችሁ ብዙ የሚዲያ ክፍሎች አላችሁ፣ አመሰግናችኋለን። እግዚአብሔር ይባርካችሁ። ሁላችሁንም እግዚአብሔር ይባርከን ይጠብቀን፣ አገልግሎታችሁን ሁሉ ይባርክላችሁ። ብፁዓን አባቶች ከእኛ ጋር እዚህ ስለቆያችሁ እጅግ እናመሰግናለን።
ያገልግሎት ዘመናችሁን ይባርክልን፣ ቡራካችሁ ይድረሰን፣ ሌሎቻችሁንም እግዚአብሔር ይባርካችሁ። እንግዲህ ይህ ቃል የሚሰማችሁ ሁሉ በዚህ የበረከት መጽሐፍ እንድትጠቀሙበት፣ በረከት እንድታገኙበት፣ የእመቤታችን ፍቅሯን በልባችን ጣዕሟን በአንደበታችን እንዲያሳድርልን የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን በሰላም አስጀምሮ በሰላም ስላስፈጸመን ስሙ ለዘላለም የተመሰገነ ይሁን። ሀገራችንን ኢትዮጵያን ጽኑ ሰላም ያድርግልን። ቤተ ክርስቲያናችንን፣ ሃይማኖታችንን ከፈተና ከመከራ ሁሉ ይጠብቅልን። ምእመናንን ሁሉ በያሉበት በሰላም በፍቅር በአንድነት በስምምነት ያኑርልን። ቀሪውን ሰዓት ሁሉ ባርኮ ቀድሶ በሰላም ያውለን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ። ውድ የመንክር ሚዲያ ተከታታዮች እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት ሰብስክራይብ፣ ላይክ፣ ሼር በማድረግ ነው እና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም ሰብስክራይብ አድርጌያለሁ፣ እናንተም አድርጉ። መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ በተለያየ የሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንክር እግዚአብሔር